ሰላምና ጤና የሚመኝላችሁ ቤትኛውም የዓለም ክፍል የምትገኙ ውድ ወዳጆቼ ሰላምና ጤና ይብዛላችሁ በማለት መልካም ምኞቴን መግለጽ ወዳለው እኔ ሰላም ነኝ እግዚአብሔር አምላክ የተመሰገነ ይሆን በዚህ ቪዲዮ እዬ የቀረብኩት ስለ ቲቪ ቸርች ወይ ደግሞ የቴሌቪዥን ቤተ ክርስቲያን በሚመለከት ሁለተኛው ክፍል ነው ሁለተኛው ሀሳብ ነው በመጀመሪያው ሀሳቤ ላይ ስለ ቴሌቪዥን ቻናል አገልግሎት አስመልክቼ ቀደም ሲል መልክቴን እዚሁ ቻናል ላይ አስተላልፌ ነበር አስቀምጬ ነበር የሆም ጌታችን ኢየሱስ ክርስቶስ የመሰረተው ቤተ ክርስቲያን ወይስ የቴሌቪዥን ቻናል የሚል ጥያቄ አዘል ሀሳብ አስቀምጬ በስፋት ጌታችን ኢየሱስ ክርስቶስ የመሰረተው የቴሌቪዥን ቻናል ሳይሆን ቤተ ክርስቲያን ነው በሚል ጠንካራ መልእክት አስተላልፌ ነበር ስለዚህ እዚሁ ቻናል ላይ ስለሚገኝላችሁ እንድትሰሙ እጠቁማለሁ ደሞም አበረታታችኋለሁ ያልሰማችሁ ያልተጠቀማችሁ ብትኖሩ ማለቴ ነው ጌታችን ኢየሱስ ክርስቶስ የመሰረተው የቴሌቪዥን ቻናል ሳይሆን ቤተ ክርስቲያን ነው የምለው ዋነኛው የሀሳቤ ማዕከል ወይም ዋነኛው የሀሳቤ መሰረት እንደሆነ በተደጋጋሚ መግለጽ እፈልጋለሁ ጌታችን ኢየሱስ ክርስቶስ የቴሌቪዥን ቻናልን አያውቆም ቤተ ክርስቲያንን ነው የሚያውቀው እንግዲህ በዚህ ቪዲዮ ትኩረት የማደርገው በዚህ በሁለተኛው ስለ ቲቪ ቸርች በሚመለከት በሁለተኛው ትኩረት የማደርገው በክርስቶስ የተመሰረተችው ቤተ ክርስቲያን መስፋት መስፋፋት ማደግ ይሄ በቁጥርም በጥራትም በዚህ ላይ ትኩረት አደርጋለሁ ማለት ነው የእግዚአብሔር ዓላማ የእግዚአብሔር ሐሳብ የተመሰረተችው ቤተ ክርስቲያን እንዲትሰፋ እንዲታድግ በቁጥርም እንዲትበዛ እንዲትባዛ ይፈልጋል በአንጻሩ የቴሌቪዥን ቤተ ክርስቲያን ቲቪ ቸርች አገልጋዮች ከዚህ በተቃራኒ ከዚህ በተቃራኒ የመስፋት የማደግ በቁጥርም ይሁን በጥራት ራይ ተልኮ ፍላጎት ምኞት እንደሌላቸው መናገር እፈልጋለሁ። ተከታተሉኝ የመጀመሪያው መነሻዬ የሚሆነው ኦሪዝ ዘፍጥረት ምዕራፍ አንድ ከ26 እስከ 28 ላይ ያለውን የእግዚአብሔር ቃልን እንዲታነቡ እጠቁማለሁ ደግሞ ማበረታታለሁ በዚህ የመጽሐፍ ቅዱስ ክፍል እግዚአብሔር ስድስት ቀናት የምታዩትንና የማይታዩትን ትላልቅና ጥቃቅን ፍጥረታትን ፈጥሮ ሲያበቃ በስድስተኛው ቀን እግዚአብሔር ለልዩ ተልኮ ለልዩ ዓላማ ሰው የተባለው ልዩ ፍጥረት በመልኩና በአምሳሉ እንደፈጠራቸው እናያለን በመልኩና በአምሳሉ እግዚአብሔር ሰውን በመልኩና በአምሳሉ ፈጠራቸው ይሄ በመልኩና በአምሳሉ የምለው ውጫዊ ሳይሆን ውስጣዊ ነው እግዚአብሔር መልኩንና አምሳሉን በሰዎች ውስጥ ማስቀመጡን በሰዎች ውስጥ ማስገባቱን ሰው የእግዚአብሔር መልክ የእግዚአብሔር አምሳል እንደሆነ ሰው የተፈጠረው እንደ ማንኛውም ፍጥረታት በይሁን ቃል ሳይሆን ለልዩ ዓላማ በልዩ ለልዩ ተልኮ ለልዩ እቅድ የተፈጠረ እንደሆነ መገንዘብ ይቻላል እግዚአብሔር ሰውን ከፈጠራቸው በኋላ ባረካቸው ባረካቸው አለምን እንዲገዙ ባረካቸው ብዙ እንዲባዙ ብዙ ተባዙ በምል ባረካቸው ይህ እንግዲህ ብዙ ተባዙ የምለው በአንድ ወንድና በአንድ ሴት መካከል በምደረገው ጤናማ የሆነ የግብር ስጋ ግንኙነት ወይም በባልና ምስት መካከል በሚሆነው በአዳምና በህዋን በኩል መካከል በሚሆነው ጤናማ ግንኙነት የሚሆኑ ብዙ ተባዙ የሚል መሪ ይህ ሀሳብ በቀጥታ ወስደን ወደ ቤተ ክርስቲያን ስናመጣ ትልቅ መገለጥ እናገኛለን ይኸውም ቤተ ክርስቲያንን የመሠረተው ክርስቶስ ኢየሱስ ሲሆን ቤተ ክርስቲያን እንድትባዛ እንድትዋለድ የእግዚአብሔር ፈቃድ መሆኑን እናያለን ማለት ነው የእግዚአብሔር ፈቃድ ነው ቤተ ክርስቲያን እንዲትባዛ ሰው እንዲባዛ የእግዚአብሔር ፈቃድ ነው ብዙ ተባዙ ወደ ቤተ ክርስቲያን ዘመን ወደዚህ ወደ አዲስ ክዳን ዘመን ስናመጣ ቤተ ክርስቲያን እንዲትባዛ የእግዚአብሔር ፈቃድ ነው በአህዋር ስራ ምራፍ አንድ ቁጥር ስምንት ላይ ከኢየሩሳሌም የጀምረው የወንጌል ተልኮ የወንጌል ሀይል እንደ እሳ ሰደድ ይሁዳን ሰማርያን ይዞ ከዛም እስከ ምድር ዳርቻ እንዲሄድ እንዲንቀሳቀስ እንዲሰፋ መስፋት እንዳለበት ኢየሱስ ክርስቶስ ግልጽ አድርጓል ስለዚህ ቤተ ክርስቲያን እንድትቀመስ ሳይሆን እንድትሄድ ነው እንድትንቀሳቀስ ነው ከዚህ መገንዘብ የምቻለው ይህንን እውነት ነው አንድ ቦታ ላይ ተወስና የምትቀመጥ ቤተ ክርስቲያን አትፈልግም አስፈላጊ አደለችም የምትንቀሳቀስ ቤተ ክርስቲያን ህያው ቤተ ክርስቲያን ናት ሕያው ሕያው ሕይወት ያላት ቤተ ክርስቲያን ሕይወት ያለው ይንቀሳቀሳል ሕይወት ያለው ይሄዳል አንድ ቦታ ብቻ ተቀምጦ አይኖርም አንድ ቦታ የምቀመጥ ሙት የሆነ ነገር ነው የማይንቀሳቀስ ሙት የሆነ ነገር ነው ቤተ ክርስቲያን የምትባዛ ናት ውጤታማ የምትሆን ቤተ ክርስቲያን ፍሬያማ የምትሆን ቤተ ክርስቲያን ፍሬ ለማፍራት የምትተጋ የምትንቀሳቀስ ቤተ ክርስቲያን እንደ እግዚአብሔር እና ፈቃድ የተመሠረተች ቤተ ክርስቲያን ናት እግዚአብሔር ብዙ ተባዙ ብሎ ባረካቸው አዳሚና አይዋል ይህ ለቤተ ክርስቲያንም ጭምር ነው ብዙ ተባዙ ያኛው በሴትና በወንድ መካከል በምደረግ ጤናማ የሆነ የግብር ሥጋ ግንኙነት ነው ብዙ ተባዙ የሚለው መሪ በአዲስ ክዳን ደግሞ ብዙ መባዛት የምቻለው በወንጌል ተልኮ ነው በወንጌል ምስክርነት ነው የኢየሱስ ክርስቶስን ወንጌል ኃይል የትንሣኤኑ ኃይል በመስበክ ነው ብዙ መባታት የምቻለው በንግግር ነው በቃል ነው በተቀባ ቃል በተለወጠ ቃል ኃይለኛ ቃል የወንጌል ቃል በመናገር ሰዎችን መውለድ አያችሁ ይሄ ትልቅ መገለጥ ነው የእግዚአብሔር ሐሳብና ፈቃድ ነው በሁለተኛ ደረጃ ደግሞ የምንመለከተው በኦሪዘ ፍጥረት ምዕራፍ ሶስት ላይ ሴጣን አዳምና ሔዋንን ፈተናቸው ፈተናቸው የተከለከሉትን የዛፉን ፍሬ እንዲበሉ አድርጎ ኀጢአት አሰርቷቸው ከከበረው የእግዚአብሔር ሂልውና ከሚገኝበት ከዕድን ገነት አስወጣቸው አባራራቸው በሕገ ወጥ መንገድ እግዚአብሔር አምላክ የሰጣቸውን ስልጣናቸውን ቀማቸው ከዛ በኋላ አዳምና ሔዋን ከኤደንገነት ተባረሩ ወጡ ወጡ ተባረሩ ወጡ ስልጣናቸውን አጡ ሞገሳቸውን አጡ ክብራቸውን አጡ ጸጋቸውን ጣሉ ጸጋቸውን አጡ ከእግዚአብሔር ተለዩ ሞት ተወሰነባቸው ከዛ በኋላ የኃጢአት ውጤት በጣም ብዙ ነው የኃጢአት ውጤት እርግማን የኃጢአት ውጤት እርግማን የአጢአት ውጤት እርጅና በሽታ ሞት እነዚህ ሁሉ የአጢአት ውጤቶች ናቸው አሁን ነግራቸው የሚፈልገው ምንድ ነው አዳምና ሔዋን ከዕደን ገነት ከወጡ በኋላ እግዚአብሔር መጣና አዳምን ወዴት ኔ ስል አዳምን እንደፈለገው እንመለከታለን ነጥቡ ይሄ ነው ወዴት ኔ ወዴት እግዚአብሔር የጠፋውን ይፈልጋል ወዴት ኔ? ከዚህ መረዳት የምቻለው የመጀመሪያ የመጀመሪያ ሚስዮናዊ እግዚአብሔር አምላካችን መሆኑ ነው የምንረዳው ትልቅ መገለጥ ነው ይሄም ትልቅ መረዳት ነው ይሄም የወንጌል አገልግሎት ተልኮ ለመወጣት የውጭ አገር ምስዮናውያን ከበርካታ አመታት ከመቶ ዓመታት በፊት ወደ አገራችን መጥቶ በአገራችንም ሆኔ በአፍሪካ ወደ ሩቅ ምሳክ ወደ ህንድ በልዩ ልዩ የዓለም ክፍሎች የከፈሉት ዋጋ አይረሳም ይለዚህ ታሪክ ምስክር ነው እውነት ነው ስለ ወንጌል ብለው በአውሬ የተበሉ ሚስዮናውያን በወባ ወረርሽኝ ተይዞ የሞቱ ሚስዮናውያን አሉ ይህ መረጃዎች ይጠቁማሉ በእርግጥ ሚስዮናውያን ከሀገራቸው ወደ ሌላ ሀገር በተለይም ወደ አፍሪካ ስመጡ ፖለቲካዊ ዓላማ ይዞ የቅኝ ግዛት መንፈስ ይዞ አንዳንዶች እንደመጡ አይጠረጠርም ነገር ግን ስለ ወንጌል የተከፈለ ዋጋ ግን ብዙ ነው የቅኝ ግዛት ፍላጎት የሌላቸው ምስዮናውያን ነበሩ በመንግስታቸው ግን በምስዮናውያን ስም ደግሞ የተላኩ አሉ ይህንን መደበቅ አይቻልም ነገር ግን ስለ ወንጌል ብሎ ዋጋ ስለከፈሉ ሰዎች አንረሳቸውም ባለውለታዎቻችን ናቸው ሕዝቦቻችን በጣወት ሲያመልኩ በእንጨት ሲያመልኩ በተራራ ሲያመልኩ በዛፍ ሲያመልኩ በወንዝ ሲያመልኩ በልዩ ልዩ ፍጥረት ሲያመልኩ ልክ እንደ ህንዱ ነገር ግን እነዚህ ሚሶናውያን ወደ አገራችን መጥቶ ለሕዝባችን ወንጌል ሰብኮ ከጨልማ ወደ ምደነቅ ብርሃን እንዲንወጣ ያደረጉን እነርሱ ናቸው ማለት የምፈልገው የመጀመሪያ ምስዮናዊ እግዚአብሔር መሆኑን እንዲናውቅ ያስፈልጋል ይህ ደግሞ ለዛሬ ለዛሬ ለዘመናችን ባለንበት ዘመን ጠቃሚያችን ምሳሌያችን እንደሆነ እንዲናውቅ ያስፈልጋል ይህ ትልቅ ምሳሌ ነው ለእኛ እነርሱ ወደ አገራችን የመጡት ባህር አቋርጠው ከሩቅ አገር ነው እኛ ግን በአገራችን ውስጥ የሚገኙትን ወንጌል ወዳልደረሳቸው የህብረተሰብ ክፍሎች መድረስ አልቻልም መንቀሳቀስ አልቻልም ጌታችን ኢየሱስ ክርስቶስም ወደ ምድር የመጣበት ተልኮ የጠፋውን የሰው ልጅ ለመፈለግ ነው ይሄንንም እርሱ ራሱ ግልጽ አድርጓል ስለዚህ ኢየሱስ ክርስቶስ ሚስዮናዊ ነው ሚስዮናዊ እግዚአብሔራ ሚስዮናዊ ነው መንፈስ ቅዱስም ሚስዮናዊ ነው እርሱ ስለ ይመሰክራል ያለ ጌታችን ኢየሱስ ክርስቶስ አጽናንጁ ወደ በመጣ ጊዜ ኢየሱስ ለኔ ይመሰክራል ስለዚህ ስላሴ ሚስዮናዊ ነው ይሄንን የስላሴ አስተምሮን የሚቃወሙ ሰዎች ላይቀበሉት ይችላሉ ግን ስላሴ መጻፍ ቅዱሳዊ አስተምሮ እንደሆነ በዚሁ አጋጣሚ መናገር እፈልጋለሁ ነገር ግን እንግዲህ ጌታችን ኢየሱስ ክርስቶስ ምስዮናዊ ሆኖ እግዚአብሔር ምስዮናዊ ነው ሆኖ መንፈስ ቅዱስ ምስዮናዊ ሆኖ ሳሌ ወደ ቴሌቪዥን ቤተ ክርስቲያን ደግሞ ቲቪ ቸርች አገልጋዮች ስንመለስ ከዚህ የተገላብጦች ሆኖ ነው የምናገኛቸው የቴሌቪዥን ቤተ ክርስቲያን አሰራር ህያው የሆኑን የእግዚአብሔርን ቃል የምጻረር ነው በደንብ ስሙኝ እናገራለሁ ሀላፍነቱን እኔን የሚወስደው የቴሌቪዥን ቤተ ክርስቲያን ቲቪ ቸርች የህያው የሆነው የእግዚአብሔርን ቃል የምጻረር ነው የሚቃረን ነው የቴሌቪዥን ቤተክርስቲያን አገልጋይ ባለራእዎች የመስፋትና የመውሌድ አጥባዎችን የመውሌድ በሀገር ውስጥ መስፋፋት ወደ ውጭ መስፋፋት ሚስዮናውያንን የመላክ ራእይ የላቸውም አብዛኛዎቹ ያልኩ ነው ያለሁት ባዶ ነው ያልኩም አይደለም አንዲት አጥቢያ ቤተ ክርስቲያን ይከፍቱና እነዚህ ቲቪ ቸርች የቲቪ ቸርች ባህሪ አንዲት አጥቢያ ቤተ ክርስቲያን ይከፍቱና በቴሌቪዥን ማስታወቂያ በማስታወቂያ ጋጋታ ሰዎች ወደ ነርሱ ሄደው እንዲገለገሉ እንዲፈወሱ እንዲባረኩ እንዲሳካላቸው በማስታወቂያ ይወተውታሉ በማስታወቂያ ጥሪ ያደርጋሉ ይህንኑ አገልግሎታቸውን እንግዲህ በቴሌቪዥናቸው ላይ 24 ሰዓት በሙሉ ያሰራጫሉ ይህን በማድረጋቸው ብቻ ይህን በማድረጋቸው ብቻ ዓለምን በወንጌል እየደረሱ አይነት እንደሆነ ይሰማቸዋል እንደውም እኮ እነርሱ ከሌሎች የተሻሉ አይነት አገልግሎት እንዳላቸው ይሰማቸዋል ይህ ደግሞ በከፍተኛ ሁኔታ እንዲኩራሩና እንዲታበዩም ያደርጋቸዋል ታዲያ ይሄ በእርግጥ የእግዚአብሔር ሀሳብ ነው የእግዚአብሔር ፈቃድ ነው እነግራችኋለሁ ነገር ግን እንዲህ አሰራር ኢ መጽሐፍ ቅዱስ ነው ኢ መጽሐፍ ቅዱሳዊ አሰራር ነው የእግዚአብሔር አላማና ዘላለማዊ ዕቅዱ ፈቃዱ በዓለም ላይ ወንጌል እንዲሰፋ ነው ወንጌል እንዲያድግ ነው ወንጌል እንዲያሸንፍ ነው ቤተ ክርስቲያን እንድትወለድ ነው ፍሬ እንዲታፈራ ነው አንዲትን አጥባ ብቻ ይዞ መቀመጥ የእግዚአብሔር ፈቃድ አይደለም አንዲትን አጥባ ይዞ መቀመጥ አንዲትን አጥባ ይዞ ልክ እንደ ስቱዲዮ አንዲትን አጥቢያ እንደ ስቱዲዮ ተመልክቶ ከዛው ለዓለም ማስተላለፍ ይሄ እንደ ቤተ ክርስቲያን አይታይም ቤተ ክርስቲያን የምትባዛናት እንደ ሴል እንደ ሴል ነው ይባዛል ሴል ይባዛል እንደ ሴል የእግዚአብሔር ፈቃድ ቤተ ክርስቲያን ሌላውን አጥቢያ እንድትወልድ ነው ይህም ዘላለማዊ የሆነ የማይለወጥ የማይሻር የእግዚአብሔር ፕሮግራም ነው የእግዚአብሔር አጀንዳ ነው መለኮታዊ አጀንዳ ነው እግዚአብሔር እንድንባዛ ይፈልጋል እግዚአብሔር የጠፋውን ይፈልጋል የጠፋው ደግሞ የሚገኘው ስፈለግ ነው ስፈለግ ነው ለመፈለግ ደግሞ መሄድ ያስፈልጋል መንቀሳቀስ ያስፈልጋል ቁጭ በለም ብቻ በቴሌቪዥን የምንሰብከው ስብከት ሰዎችን ምን ያህል ይለውጣል ምን ያህል ሰዎችን ወደ ቤተ ክርስቲያን ያመጣል ምን ያህል ሰዎችን ስለ ክርስቶስ ኢየሱስ ያሳውቃል ምን ያህል ሰዎች ክርስቶስን አውቆ እንዲድኑ ከጨለማ ወደ ምደነቅ ብርሃን እንዲወጡ ከሞት ወደ ህይወት ከውርደት ወደ ክብር ከኀጢአት ወደ ጽድቅ ያሸጋግራቸዋል ጠይቁ ጠይቁ አስተውሉ አስተውሉ ግንዛቤ ያስፈልጋል እውቀት ያስፈልገናል ስለዚህ የቴሌቪዥን ቻናል ቤተ ክርስቲያን አይንቀሳቀሱም እያልኩ ነው ያለች ስለዚህ የቴሌቪዥን ቻናል ያላቸው አገልጋዮች መልእክቴ አንድና አንድ ነው ወደ እግዚአብሔር ቃል እውነት እንድትመለሱ መልእክቴ ነው ወደ እግዚአብሔር ቃል እውነት ስለ ወንጌል ሁሉም ማድረግ አለባችሁ መሄድ መላክ በሀገር ውስጥና ወደ ውጭ አገር አገልጋዮችን ባልራዎችን ምስዮናውያንን መላክ መላክ ለዚህ ደግሞ ልክ ለቻናል ክራይ ክፍያ ተግታችሁ ገንዘብ እንደምትለምኑ ገንዘብ እንደምትጠይቁ ለምስዮናውያን ቀለብ የሚሆነውን ከህዝቡ ለምኑ ልክ እንደዛው ከዛ በላይ ለምኑና ላኩ ላኩ የምትልክና የምትሄድ ቤተክርስቲያን ታስፈልጋለች ሌሎችም ቤተ ክርስቲያን መውደድ አለባት መንቀሳቀስ አለበት ማደግ አለበት መስፋት አለባት ይህ የእውነት ድምፅ ነው ጆሮ ያለው ብኖር ይስማ ስላዳመጣችሁኝ አመሰግናለሁ ጥያቄ ካላችሁ አስተያየት ካላችሁ እቀበላለሁ የእኔ ዋና አላማ ዩቱብ ሰርቼ ገንዘብ ለማግኘት ሳይሆን አመለካከቴን ግንዛቤን አሳሰቤን ሰዎች እንዲረዱልኝ እፈልጋለሁ እንደ እግዚአብሔር ቃል የሆነው መኖር እንድችሉ አደርጋለሁ አብረታታለሁ መልእክቴ ይኸው ነው ሰማችሁ